ጤና ይስጥልን ውድ ተመልካቾቻችን፣ ከኢፋ ቲቪ ለቱራ ታጭር ዜናዎች ይዘን ቀርበናል። ከዜናዎች ጋር ግርማ ጉዲሳ ነኝ። የኦኤንኤን ጋዜጠኞችና የኦነግ አመራሮች እንደገና ለበይን ተቀጠሩ። ላለፉት 7 ወራት በእስር ላይ የሚገኙትና ከህግ አግባብ ውጪ መንግስትን ከስልጣን ለማስወገድ ተንቀሳቅሳቸዋል በሚል ተጠርጥረው ጉዳያቸው በፍርድ ቤት እየታየ የሚገኘው 2 የኦሮሚያ ኒውስ ኔትወርክ ጋዜጠኞችና 15 የኦሮሞ ነጻነት ግንባር ኦነግ አመራሮች በድጋሚ ለበይን ተቀጠሩ። የኦሮሚያ ክልል ጠቅላይ ፍርድ ቤት መዝገቡን ትላንትና ቀጥሮት የነበረው የኦሮሚያ ክልል ጠቅላይ አቃቢ ህግ ክሱን አሻሽሎት እንደሆነ ለመስማት ነበር። የጋዜጠኞቹ ጠበቃ አቶ ጉዳኔ ፍቃዱ 2 የኦሮሚያ ኒውስ ኔትወርክ ጋዜጠኞች ደሱ ዱላና ቢቅላ አማኑ እንዲሁም ከእነርሱ ጋር የተከሰሱት 14 ተጠርጣሪዎች በፊንፊኔ ሳር ቤት እየተባለ በሚጠራው አካባቢ በሚገኘው በኦሮሚያ ከፍተኛ ፍርድ ቤት ትላንትና መቅረባቸውን ቪኦኤ ዘግቦታል። የመጀመሪያ ክስ ተሰርዟል። ከዚህ በኋላ አሻሽለው ያቀረቡት ክስም ህጋዊ መሰረት የለውም። ፍርድ ቤቱ በትላንትናው ችሎት ተጠርጣሪዎቹ ላይ አሁንም የቀረበ ክስ አለመኖሩን አረጋግጧል ካሉ በኋላ እኛም ተጠርጣሪዎቹ ላይ ወንጀል ከሌለ በነፃ እንዲለቁልን ብንጠይቅም አሁንም ችሎቱ በራሱ ፍቃድ አቃቤ ህግ ክሱን እንዲያሻሽል ሲል በይን ሰጥቶ ሌላ ተለዋጭ ቀጠሮ ሰጥቷል። ችሎቱ ይህንን ክስ ውድቅ አድርጎ ተጠርጣሪዎቹን መልቀቅ ሲገባው እንደገና ወደዚሁ ውሳኔ መጥቷልም ብሏል። ተጠርጣሪዎቹ በመጀመሪያ ክስ በህዝብ የተመረጠ መንግስት በህገ ወጥ መንገድ ለመናድ አሲረዋል፣ የሽግግር መንግስት ሰነድን አዘጋጅቷልና በአጠቃላይ መንግስትን በኃይል ለመናድ ሞክሯል የሚል ክሶች ቀርቦባቸው እንደነበረ ጠበቃው አስታውሷል። ተጠርጣሪዎቹ ከህዳር 8 2014 ዓ.ም ጀምሮ በእስር ላይ መሆናቸውን መዘገቡም የሚታወስ ነው። በሀገር ውስጥ ተፈናቃይ ህጻናት ላይ የሚፈጸሙ ጎጂ ድርጊቶችን ለማስወገድ የተቀናጀ ጥረት ሊደረግ ይገባል። የኢትዮጵያ ሰብአዊ መብቶች ኮሚሽን በየዓመቱ ሰኔ 9 የሚታሰበውን የአፍሪካ ህጻናትን ቀን በማስመልከት በሀገር ውስጥ ተፈናቃይ ህጻናት ላይ የሚፈጸሙ ጎጂ ድርጊቶችን ለማስወገድ የክልልና የፌዴራል መንግስታት እንዲሁም ባለድርሻ አካላት ኢትዮጵያ ፈርማ ባጸደቀችው የሰብአዊ መብቶች ስምምነቶች መሰረት ግዴታቸውን እንዲወጡ ጥሪ አቀረበም። የአፍሪካ ህጻናትን ቀን በ2014 ዓ.ም የህጻናትን የሚጎዱ ጎጂ ድርጊቶችን ማስወገድ ባለፉት 10 ዓመታት በፖሊስና በአሰራር የታዩ በሚል መሪ ቃል ይታሰባል። ጎጂ ድርጊቶች በአፍሪካ የህጻናት መብቶች ቻርተርና በአፍሪካ የሴቶች መብቶች ፕሮቶኮል አንቀጽ 1 መሰረት ያለ ዕድሜ ጋብቻን፣ ጾታዊና ወሲባዊ ጥቃቶችን፣ የጉልበትና ወሲባዊ ብዝበዛን፣ ግርዛትን የሚጨምሩ ሲሆኑ ኢትዮጵያ በ2012 ዓ.ም ያጸደቀችው በሀገር ውስጥ የተፈናቀሉ ሰዎችን ለመጠበቅና ድጋፍ ለማድረግ የአፍሪካ ህብረት ስምምነት ተወያይ ሀገራት ተፈናቃዮችን ከማንኛውም አይነት የሰብአዊ እና ጾታዊ ጥቃት በተለይም አስገድዶ መድፈር፣ የወሲብ ብዝበዛና ጎጂ ድርጊቶች፣ ባርነት፣ ህጻናትን ለውትድርና መመልመልና በግጭቶች ውስጥ ማሳተፍ፣ የግዳጅ ጉልበት ስራ፣ በሰዎች መንገድና ህገወጥ የሰዎች ዝውውርና ድንበር ማሻገር የመጠበቅ ኃላፊነት እንዳለባቸው ይገልጻል። እንዲሁም ስምምነቱ ልዩ ድጋፍ ለሚያሻቸው የሀገር ውስጥ ተፈናቃዮች በተለይም ከቤተሰባቸው ለተለያዩና ብቻቸውን ላሉ ህጻናት፣ ለአካል ጉዳተኞች ወይም ተላላፊ በሽታ ላለባቸው ሰዎች ልዩ ጥበቃና ድጋፍ እንዲደረግላቸው ጠይቋል። እንደ አውሮፓውያን አቆጣጠር በሚያዝያ ወር 2022 ዓ.ም ዓለም አቀፍ የፍልሰት ድርጅት ባወጣው ዘገባ መሰረት በኢትዮጵያ ወደ 4.5 ሚሊዮን የሀገር ውስጥ ተፈናቃዮች እንደሚኖሩና ከነዚህ መካከል 54 በመቶ ህጻናት እንደሆኑ ይገመታል። የኢትዮጵያ ሰብአዊ መብት ኮሚሽን ባለፉት 10 ወራት ወደ 1.5 ሚሊዮን የሚጠጉ የሀገር ውስጥ ተፈናቃዮች በሚገኙባቸው 5 ክልሎች ባሉ 47 መጠለያ ጣቢያዎችና አካባቢዎች ላይ ባደረገው የሰብአዊ መብቶች ክትትል መሰረት የሀገር ውስጥ ተፈናቃዮች ህጻናትን ለከፍተኛ የምግብ እጥረት መጋለጥና ትምህርት ማቋረጥን ጨምሮ ለጾታዊ ጥቃት፣ ለጉልበትና ለወሲባዊ ብዝበዛ፣ ለልመናና ለሌሎች ጎጂ ድርጊቶች ተጋላጭ እንደሆኑ መረዳት ተችሏል። በመሆኑም በየዓመቱ ሰኔ 9 የሚታሰበውን የአፍሪካ ህጻናት ቀን አስመልክቶ ኢሳማኮ መንግስት በተፈናቃይ ካምፖችና በተለያዩ ጊዜያዊ መጠለያ ጣቢያዎች ውስጥ የሚኖሩ የሀገር ውስጥ ተፈናቃይ ህጻናትን ከማንኛውም አይነት ጎጂ ድርጊቶች እንዲጠብቁ ለማረጋገጥ አስፈላጊውን እርምጃ እንዲወስድ ኮሚሽኑ ጥሪ አቅርቧል።
በጉለሌ ክፍለ ከተማ በአንድ ተማሪ ላይ የድብደባ ወንጀል የፈጸሙ ፖሊሶች በቁጥጥር ስር ዋሉ። በጉለሌ ክፍለ ከተማ በአንድ ተማሪ ላይ የድብደባ ወንጀል የፈጸሙ የፖሊስ አባላትን በቁጥጥር ስር አውሎ በምርመራ እያጣራ መሆኑን የፊንፊኔ ከተማ ፖሊስ ገለጸ። የፖሊስ አባላት የህግ የበላይነትን ለማስጠበቅ የሚያከናውኑትን የየትኛውም አይነት እንቅስቃሴ የሰው ልጆች ሰብአዊ መብቶችን አክብሮ በማስከበር ህጋዊ አግባብ መሆን እንዳለበትም ገልጿል። ጉለሌ ክፍለ ከተማ ወረዳ 7 ሰሜን ማዘጋጃ ጋበር ሆቴል በሚባል አካባቢ ሰኔ 8 ቀን 2014 ዓ.ም ከቀኑ 5 ሰዓት ላይ በክፍል ውስጥ ርችት ተኩሶ ከትምህርት ቤት ውስጥ አምልጦ ሄዷል ያሉትን አንድ ተማሪን አራት የፖሊስ አባላት ተከታትለው በመያዝ የድብደባ ወንጀል ፈጽሞበታል። ፖሊስ ባደረገው ማጣራት ድልበር ሁለተኛ ደረጃ በሚባል ትምህርት ቤት የ12ኛ ክፍል ማጠናቀቂያ ፕሮግራም ላይ በክፍል ውስጥ በተደረገው ዝግጅት አንድ ተማሪ ርችት እንደተኮሰ እና በትምህርት ቤት ውስጥ ርችት በመተኮሱ ሌሎች ተማሪዎችን እንደረበሻቸው ለፖሊስ መረጃ ይደርሰዋል። በዕለቱ ድርጊቱን ፈጽሟል የተባለው ተማሪ ከትምህርት ቤቱ ቅጥር ግቢ እንደወጣ የተነገራቸው አራት የጉለሌ ክፍለ ከተማ ፖሊስ መምሪያ አባላት ክትትል በማድረግ ሰሜን ማዘጋጃ ጋበር በሚባል ሆቴል አካባቢ ተማሪውን ይዘው ተገቢ ያልሆነ ድብደባ ፈጽሞበታል። ፖሊስ መረጃው ከደረሰው በኋላ ተጠርጣሪ የፖሊስ አባላቱን በቁጥጥር ስር አውሎ ምርመራ እያጣራ ይገኛል። የህግ አስከባሪነት መነሻው ህግን ማክበር መሆኑን ያስታወሰው ፖሊስ ዜጎችን ህጋዊ መብት በሚጻረሩ የፖሊስ አባላት ላይ የሚወሰደውን እርምጃ አጠናክሮ እንደሚቀጥል ገልጿል። በማንኛውም ሁኔታ ህገወጥ ተግባራት ሲፈጽሙ ህብረተሰቡ በይገባኛል ስሜት የሚሰጠውን መረጃ አጠናክሮ እንዲቀጥል የፊንፊኔ ከተማ ፖሊስ ጥሪውን አስተላልፏል። በጸጥታ ችግር ምክንያት ለኢንዱስትሪዎች ለማቅረብ የታቀደው የጥጥ መጠን ከግማሽ በታች መቀነሱ ተነገረም። ባለፉት 10 ወራት ለጨርቃጨርቅ ኢንዱስትሪዎች ለማቅረብ ከታቀደው 35000 ቶን ጥጥ ውስጥ መሳካት የተቻለው ከግማሽ በታች መሆኑ የኢንዱስትሪ ሚኒስቴር አስታውቋል። በተለያዩ የሀገሪቱ አካባቢዎች ያሉ የጸጥታ ችግሮች ሚኒስቴር መስሪያ ቤቱ ጥጥን ጨምሮ ሌሎች ግብዓቶችን ባቀደው ልክ ለኢንዱስትሪዎች እንዳያቀርብ ምክንያት እንደሆነበት ገልጿል። የኢንዱስትሪ ሚኒስቴር ይህን የገለጸው የመስሪያ ቤቱን የ10 ወራት እቅድ አፈጻጸም ለህዝብ ተወካይ ምክር ቤት ትላንት ሐሙስ ሰኔ 9 2014 ዓ.ም ባቀረበበት ወቅት ነው። አሁን በስራ ላይ ያሉት አምራች ኢንዱስትሪዎች እያጋጠማቸው ካለው ችግር ውስጥ 55 በመቶ የሚሆነው ከግብአት አቅርቦት ጋር የተያያዘ መሆኑን የኢንዱስትሪ ሚኒስትር አቶ መላኩ አሉበል ለፓርላማ አባላት ተናግሯል። ይህ የግብአት አቅርቦት ችግር የተፈጠረው በሀገር ውስጥ የሚመረቱ የግብርናና የማዕድን ጥሬ እቃዎች በመጠን በአይነትና በጥራት በቂ ባለመሆናቸው ምክንያት እንደሆነ ሚኒስቴሩ አስረድተዋል። ከውጭ ምንዛሬ ጋር በተያያዘም የግብአት አቅርቦት ችግሮች እንደሚታዩ አቶ መላኩ ጨምረውም ገልጸዋል። እንደ ጨርቃጨርቅ ኢንዱስትሪዎች ሁሉ የምግብ ዘይት አምራች ኢንዱስትሪዎችም ተመሳሳይ የግብአት አቅርቦት ችግር እንዳጋጠማቸው አቶ መላኩ ተናግሯል። ቻይና ሙሉ ለሙሉ በሀገር ውስጥ የሰራችውን ሶስተኛውን የውጊያ መርከብ ስራ አስጀመረች። ቻይና ሙሉ ለሙሉ በሀገር ውስጥ የሰራችውን ሶስተኛውን የውጊያ መርከብ ስራ ማስጀመሯን አስታውቃለች። በታይዋን ጉዳይ ከአሜሪካ ጋር ፍጥጫ ውስጥ ያለችው ቻይና ሙሉ ለሙሉ በሀገር ውስጥ ቴክኖሎጂዎች የተሰራ የጦር መርከብ ስራ ማስጀመሯን አስታውቃለች። ይቺ መርከብ ቻይና በዓለም የጦር ቴክኖሎጂ ቀዳሚ ለመሆን ያስቀመጠችው ውጥን አንዱ አካል መሆኑ ሮይተርስ ዘግቦታል። ይቺን የጦር መርከብ መሰራቷን ተከትሎ በሻንጋይ የመርከብ ማዕከል የሀገሪቱ የባህር ላይ ተዋጊ ወታደሮች ባሉበት ይፋ ተደርጋለች። በዓለም የውጊያ መርከብ ታሪክ አሜሪካ 11 መርከቦችን በመያዝ ቀዳሚ ስትሆን ቻይና 3 እንዲሁም እንግሊዝ 2 በመያዝ ከአንደኛ እስከ ሶስተኛ ደረጃ ላይ ያሉ ሀገሮች ናቸው። ቻይና በታይዋን እና በደቡባዊ ቻይና ባህር ይገባኛል ጉዳይ ውጥረት ውስጥ በገባችበት ወቅት ሶስተኛውን የጦር መርከብ ይፋ ማድረጓ በአካባቢው የነበረውን አለመግባባት የበለጠ ሊያከረው ይችላል የሚሉ ስጋቶች እየወጡ ነው። ከሰሞኑ ቻይና ካሏት የጦር መርከቦች ውስጥ አንዱ በሆነው ለሃሳ የጦር መርከብ በጃፓን ባህር ላይ የረጅም ርቀት ልምምድ ማድረጓ ይታወሳል። የኮሚኒስት ፓርቲ ጋዜጣ የሆነው ግሎባል ታይምስ ይዞት በወጣው ዘገባ የቻይና ሁለተኛው አይነት 055 ትልቅ አውዳሚ የጦር መርከብ ባሳለፍነው ዓመት ስራ ላይ ከዋለ ወዲህ በአይነቱ የመጀመሪያ የሆነ ግዙፍ የባህር ላይ ልምምድ አድርጓል። የጃፓን መከላከያ ሚኒስትር ባወጣው
መረጃ ሶስቱ የቻይና የጦር መርከቦች ናጋሳኪ ከሚገኘው ፋክ ደሴት በ200 ኪሎ ሜትር ርቀት ላይ መታየታቸውን አስታውቋል። የቻይና ባህር ኃይል በጣም አስፈሪ በሆነ ሁኔታ በርካታ የጦር መርከቦችን እየገነባ ሲሆን ባለው ጦር መርከብ ብዛትም በዓለም ላይ ካሉ ግዙፍ የባህር ኃይሎች አንዱ መሆኑ ይችላል። ውድ ተመልካቾቻችን ለዕለቱ ያዝናቸው አጫጭር ዜናዎች እነዚህን ይመስሉ ነበር። ከቀሪ ኬፋዲ ፕሮግራም ጋር መልካም ቆይታ።